መጀመሪያ ምናደርገው ውሃውን በድስት እናደርግና ጨው ጨው እንደ ዱቄታችን ብዛትና እንደ ውሃችን ብዛት ነው ምናደርገው እና ትንሽ ዘይት እንዳያዝብን ከድስቱ ጋር የተወሰነ እንቀንስና ያዘጋጀነው ዱቄት እናስገባና አብረን እናዋሃዳለን። ሁሉም እስኪዳረስ ድረስ በደንብ ማዋሃድ አለብን። የቀነስነው ውሃ ላይ ጠብ ያደረግን እና በስለዋለን። ግን ይሄ ዱቄት የተዘጋጀው የገብስ ተቆልቶ ስለሆነ ብዙ ማብሰልም አያስፈልገንም። ኦሬዲ ስለበሰለ ካዋሃድንና ትንሽ ካበሰልነው በቂ Thank you.